ህብረት ባንክ የስፖርት ዘገባ ስፖንሰር ነው። እናመሰግናለን። አሰልጣኝ ውበቱ አባተ ለምስራቅና መካከለኛ አፍሪካ ዋንጫ ውድድር ላደረጉት ዝግጅት መግለጫ ሰጡ። ከሰኔ 26 እስከ ሐምሌ 11 በባህር ዳር ከተማ በኢትዮጵያ አስተናጋጅነት ለሚካሄደው ውድድር 12 ሀገራት ተሳታፊ ሆናሉ። በውድድሩ የሚካፈለው ከ23 ዓመት በታች የኢትዮጵያ ብሔራዊ ቡድን ከሰኔ 4 ጀምሮ ሲዘጋጅ ቆየ ሲሆን ከኢትዮጵያ ኤሌክትሪክ ቡድን ጋር የወዳጅነት ጨዋታ በማድረግ ተጫዋቾችን መለየት መቻሉን አሰልጣኝ ውበቱ አባተ በትናንትናው መግለጫ ተናግረዋል። ከቡድኑ 8 ተጫዋቾች የተቀነሱ ሲሆን ለ5 ተጫዋቾች ጥሪ በማድረግ ዝግጅቱ መቀጠሉንም አሰልጣኙ ገልጸዋል። ተጫዋቾቹ በመጪው ሐሙስ ወደ ባህር ዳር በመሄድ ዝግጅታቸው የሚቀጥል ይሆናል። የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን በወዳጅነት ጨዋታ ከእስራኤል አቻው ጋር 0-0 ተለያየ። በእስራኤል ቴል አቪቭ በተደረገው በዚህ ጨዋታ የኢትዮጵያ ብሔራዊ ቡድን አቋሙን የፈተሸበት መርሃ ግብር እንደነበር ተነግሯል። በጨዋታው በርካታ ግብ ዕድሎችን የተፈጠሩ ሲሆን በተለይ የግብ ቋሚ የመለሳት ኳስ የምታስቆጭ ነበረች። ኢትዮጵያና እስራኤል በእግር ኳስ ጨዋታ ትናንት ሲገናኙ ከ51 ዓመታት በኋላ ለመጀመሪያ ጊዜ ነው። ከ17 ዓመት በታች ብሔራዊ ቡድኖቹ ያደረጉት የወዳጅነት ጨዋታ ደግሞ በታሪክ ለመጀመሪያ ጊዜ ሆኗል። በትናንት መርሃ ግብር በርካታ ትውልደ ኢትዮጵያውያን ጨዋታውን በስታዲየም በመገኘት ተከታትለውታል። ጨዋታው ከእግር ኳሱ ባለፈ በህዝብ ለህዝብ ግንኙነት ፋይዳው ብዙ ጥቅም እንደነበረውም ተነግሯል። የኢትዮጵያ ብሔራዊ ቡድን ሁለተኛውን የወዳጅነት ጨዋታውን ነገ የሚያከናውን ሲሆን የሁለቱ ሀገራት የእግር ኳስ ፌዴሬሽኖች በጋራ በሚሰሩበት ጉዳዮች ላይ እንደሚፈራረሙም ታውቋል። መረጃው የኢትዮጵያ እግር ኳስ ፌዴሬሽን ፌስቡክ ገጽ የተገኘ ነው። በአፍሪካ ሻምፒየንስ ሊግና በአፍሪካ ኮንፌዴሬሽን ዋንጫ የሚሳተፉት ፋሲል ከነማና ኢትዮጵያ ቡና ውድድራቸውን የሚጀምሩበት ቀን ይፋ ተደርጓል። የአፍሪካ እግር ኳስ አስተዳዳሪ ካፍ የቅድመ ማጣሪያ ጨዋታዎች ጳጉሜ 5 እንደሚጀመሩ አስታውቋል። የመልስ ጨዋታ ደግሞ ከሳምንት በኋላ ይሆናል። በዚህ መሰረት ክለቦቹ አፍሪካ መድረክ ውድድራቸው ላይ በተጠቀሰው ቀን የሚጀምሩም ይሆናል። የቅድመ ማጣሪያ ጨዋታቸውን ካሸነፉ ደግሞ ወደ ሁለተኛው ማጣሪያ በመሸጋገር በጥቅምት ወር ጨዋታቸውን ያደርጋሉ። ካፍ ከተጫዋቾች ጋር በተያያዘ የቡድኖች ስብስብ ከ30 ወደ 40 ከፍ እንዲል ያደረገ ሲሆን ተቀያሪ ተጫዋቾች ደግሞ ከ3 ወደ 5 እንዲያድግ አድርጓል። በተጠባባቂ ወንበር ላይ የሚቀመጡ ተጫዋቾች ደግሞ ከ7 ወደ 9 ከፍ ተደርገዋል። ክለቦቹ የመጨረሻ ስብስባቸውን እስከ ነሐሴ 9 እንዲያሳውቁ ካፍ አስታውቋል።